ሰላም፣ እንደምን አላችሁ? ውድ ወዳጆቼ፣ አድናቂዎቼ፣ ፋሚሊዎቼ፣ ጓደኞቼ፣ ዛሬ ይህን ቪዲዮ ለመስራት የተገደድኩት በጣም ብዙ ስልክ የተደወለልኝ ነው እና ምን ያህል እንደምትወዱኝ እና እንደምትጨነቁልኝ ያየሁት በዚህ ክስተት ነው። በጣም ነው የማመሰግነው። ሌላው እውነት መናገር የምፈልገው ነገር ምንድን ነው፣ በተለያዩ የዩቱብ ቻናሎች ላይ እየተናፈሰ ያለው የውሸት ዜና ነው እና እኔ ማንም አላገተኝም። እሁድ ዕለት ከልጆች ጋር ቀኑ ሙሉ እሁድ ዕለት አንድ ላይ ቤት ውስጥ ነበር ያለው እና የሰማችሁት ነገር በአጠቃላይ ውሸት መሆኑን እንድታቁልኝ ፈልጋለሁኝ። ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። አመሰግናለሁ። እወዳችኋለሁ። ናፍቆት ሀሳብ ሰቀቀኑ ምኞት የሚቀረው በአይነ ስጋ ፍቅሬ መቼ ነው አይንህን የማየው? ናፍቀኸኛል እኔ ይቅና እንጂ አንተ ደሞ አይቀርም እንገናኛለን። እኔ ናፍቀኸኛል አልናፍቅህም ወይ መራራቁ ቀርቶ አንገናኝም ወይ ፍቅርዬ ፍቅር አይገባህም ወይ ፍቅርዬ ፍቅር አይገባህም ጭንቀቴን ቢገባ ቢራራልኝ ልብ ካንተም ቀረ ነገር ከኔም ቀረ ነገር ሚስጥር መደባበቅ ያለ መነጋገር የኔንማ ናፍቆት የለኔማ ናፍቆት ማውራት ምንም አይበጀው ሆዲፍጀው ሆዲፍጀው። ሄሎ፣ ደህና ዋልሽ ነው? ምን ሆና ነው? ሰላማዊት የለችም ታጠገብ? አለሽ አይደል? እየሰማሁት አይደል? እየሰማሁሽ። ወጥ እየሰራሽ ነው? እና ምንድን ነው ማትነጋገሪ? ሳንጣላ ከእንትና ፖሊስ አንደስ ነገ ጧት አምጪ እ 400 ብር ባለ እና يعني لو انا اتزوجت وخلصت زواج وري لي طلع حرامي شو بتسوي؟ انا اكيد بغير الزوج. اه كيف تغيري؟ بغير يعني بقول لهم انا ما ابغى، انا ما ابغى هذا الرجال، ابغى واحد ثاني، بعدين بيسوون عرس ثاني. على كيفك هو؟ هي لانه حرامي خلاص، هو بيسرد خلاص. كيف وراح عني؟ ما اقدر يعني شيء ادور كل مكان. جني جني جنا كلبي ضاع، فلازم اذا زوجي حرامي لازم اغير لانه خلاص شرد. የማስታወስ ችሎታሽ ገርሞኛል። እንዴት ልረሳ እችላለሁ ዘመዴ? እኔም ልረሳሽ አልቻልኩም። ለነገሩ ምን ነው አልክ? ድምጽሽ ደስ ይላል። ወይኔ ታድዬ፣ ጨዋታ ትችያለሽ። ወይኔ ታድዬ፣ ሳቅሽም ልዩ ነው። ወይኔ ታድዬ፣ በአጋጣሚ ሲኔ ደግሞ ታደለ ነው። ወይኔ ታድዬ። አቤት ወድዬ። ታድዬ፣ እኔ እኮ ከምሬ ነው። እና እኔ ምን አልኩኝ? ቀልድ እንዳይመስልሻ ታድዬ። ወይዬ ወድዬ፣ ታድዬ ማሾፍሽ ነው። ብታቅኝ የእውነትሽን ታያለሽ። አይገርምሽም? ወድችሽ በቅና አፋታ ደም ይካሳል ማቁም ከማያ ቴነ ከባብ ቴነ ከባብ። አኩርፎ ዘጋው፣ መልሶ አልደወለም። በሶስተኛው ቀን አላስቻለውም። አሎ ታድዬ። እንዴ ምን ነው ወድዬ?
እየጠበቅሽ ነበር ልበል? ለምን አልደወልክም? መደወል ነበር እዚህ ልብ ለልብ ነው በቃ በልብ ሂሳብ ነው የምትለቁብኝ። በመድኃኒዓለም አቤት አቤት አጽላ ፍርድ ቤት እዛ እኮ ጠመንጃ ነው የቀረው። ፌስቡክ ላይ ጠመንጃ ነው የሚቀረው። አንጎል የት ይገኛል? አንጎል አላወቅም። ከስድስት ኪሎ ሩቅ ነው አላወቅም። ይገራ አንጎል ሚንስ እንዴት ነው የሚረገዘው? ማለት እናትና አባት ተኝተው የት ተኝተው? ምን ማለት እንቅልፍ ወስዷቸው አልጋ ላይ ተኝተው እንቅልፋቸውን። ሰላም እንደምን አላችሁ ውድ ወዳጆቼ፣ አድናቂዎቼ፣ ፋሚሊዎቼ፣ ጓደኞቼ። ዛሬ ይህን ቪዲዮ ለመስራት የተገደድኩት በጣም ብዙ ስልክ የተደወለልኝ ነው እና ምን ያህል እንደምትወዱኝ እና እንደምትጨነቁልኝ ያየሁት በዚህ ክስተት ነው። በጣም ነው የማመሰግነው። ሌላው እውነት መናገር የምፈልገው ነገር ምንድን ነው፣ በተለያዩ የዩቱብ ቻናሎች ላይ እየተናፈሰ ያለው የውሸት ዜና ነው እና እኔ ማንም አላገተኝም። እሁድ ዕለት ከልጆች ጋር ቀኑ ሙሉ እሁድ ዕለት አንድ ላይ ቤት ውስጥ ነበር ያለው እና የሰማችሁት ነገር በአጠቃላይ ውሸት መሆኑ እንድታቁልኝ ፈልጋለሁኝ። ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። አመሰግናለሁ። እወዳችኋለሁ። ትንቡዬ አለና እንዲህ ነካካኝ። ማለት ነካካኝ ምን ማለት? ወርማፕ ፈጠረ። ከዛ ማለት ይሄ ሙቀት መፍጠር ወርማፕ ሙቀት መፍጠር ማለት ነው። መፍጠር ማለት ነው፣ በእንግሊዝ አፍ ነው። በኋላ እስቲ ይሄንን ሹራብሽን አውልቂ አለኝ። እስኪ ጉዱን ያለው አልኩና አወለኩለት። የለበስሽውን? የለበስኩት። እሺ። ከዛስ? ከዛ ያ ወርማፕ ቀጠለ። እስቲ ደግሞ ይሄንን ከቀጥሎ ያለውን አለኝ። እሺ። ቀሚሶን ከላይ የለበስኩትን አወለኩለት። ጉዱን ያለው ብዬ ነው። ቀሚስሽን አወለክሽ? እሺ። ከዛስ? የሚያመጣውን ጉዳ ያለው ብዬ ነው ሙች። ከዛ ትንሽ ቆየና ደግሞ ሙታንታሽን አለኝ። ሙታንታሽን ሲለኝ እስቲ ጉዱ ነው ያለው አልኩና አወለኩለት። እንዴት? ከዛስ? በእናትሽ እኔ ብቻ ጥጋ ሆነ። አንተ ምኖ ግን ያሞኝ ጓደኛ ስልክ ማያነሳ እሸቱ። ቅድሞ እየቀደው አግኝቶኝስ እግሬን ተቀጠቀኝ። አሙናን መጠቀጥቀኝ ምናምን ስለው እንዳልመተሽ ወግጂ ምናምን አለኝ። ከዛ እኔም ከምጣላ ብዬ ዝም አልኩት። ከዛ ስጡቴ ውስጥ ያኖርኩትን አስር በርስ ይዞብኝ ሄዶ ከዛ ስደውልለት አያነሳም። ከዛ አንተ ጋር ደወልኩኝ። ይህም ባላገርስ ያመረብን መስሎት ነው ነገሩ። ውሻውን ይመልስልኝ ምስር እንገዛበት ነው። ምን አንተ ሰጠኝ ነው? አልፈልግም። አቶ እኔ ብሬን ነው የምፈልገው።